ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? ዛሬም በጣም ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ከርዕሱ እንዳያችሁት ብብታችን እንዴት ጥቁረቱን ማስወገድ እንችላለን፣ በዛ ላይ ደግሞ ሼቭ ስናረግ እንዴት አድርገን እንከባከበው የሚለውን ለማሳየት ነው ዛሬ ይዤላችሁ የመጣሁት። እንደምትወዱት ገምታለሁኝ። እንግዲህ ብብቴን ሬዲ አድርጌያለሁኝ። እዚች ጋር ምልክት የምታዩት ከ2 አመት 3 አመት በፊት ወድቄ ነበርና እጄ ተሰብሮ በወጌሻ ነው እንግዲህ እጄ ዳነልኝ። እግዚአብሔር ይመስገን አሁን በጣም ደህና ነኝ። እንግዲህ አሁን ሁሉንም አሳያችኋለሁ እንዴት እንደምናደርግ ስቴፕ ባይ ስቴፕ እናያለን። የምንቀባው ውህድ አለን፣ አሰራሩን እናይና ከዛ እንዴት እንደምናደርግ ደግሞ ሁሉንም አብራችሁኝ ሆናችሁ እንድታዩ ጋብዛችኋለሁ። መልካም ቆይታ። ውህዳችንን ለመስራት የሚያስፈልገን ነገር መጀመሪያ የምንጨምረው እንግዲህ እዚህ ጋር እንዳያችሁት እርድ ነው። እርድ እንግዲህ በሻይ ማንኪያ የሚሆን 2 ነው የምጠቀመው። ሌላው ደግሞ ቤኪንግ ሶዳ ነው። ቤኪንግ ሶዳም እንደዚሁ 2 ማንኪያ ተጠቅሜያለሁኝ። እንደምትፈልጉት መጠን እናንተ መለዋወጥ ትችላላችሁ። ያን ያህል ተፈጥሯዊ ነገር ስለሆነ ለውጥ አይፈጥርም፣ ነገር ግን ኮንሲስተንሲው ቆንጆ እንዲሆን እንፈልጋለን ማለት ነው። ሌላው እዚህ ጋር ማሳያችሁ ሎሚ ነው። ሎሚ እንግዲህ ከዚህ በፊት ቆርጬ ያስቀመጥኳታለች። ባይ ዘ ዌይ እንደ ልምድ አድርጌ ሎሚ ምንም ቢተርፈኝ አልጥልምና ለብዙ ጊዜ ለብዙ ነገር ስለምንጠቀመው ይጠቅመናልና እሱን የተጠቀምኩት እና እንግዲህ እንደዚህ አድርጌ አገናኘዋለሁ። ቤኪንግ ሶዳና ሎሚ ሲገናኝ እንደምታዩት የሆነ ባብል ነገር ይፈጥራልና በጣም ቆንጆ ነው። ሪአክሽኑ ደግሞ ለቆዳም ለብዙ ነገር ይጠቅማልና እንደዚህ አድርጌ አገናኘዋለሁ። ያን ያህል እንደ ውሃ ነገር እንዲሆን አንፈልግም። ወፈር ያለ ነገር ሆኖ ቆዳችን ላይ በደንብ ለመቀባት እንዲመቸን አድርገን ነው የምንቀላቅለው። ከዛ እንግዲህ እንደዚህ ያደረኩኝ እንደሚበቃኝ አድርጌ እንትንለዋለሁ። እንደ ሁሉ ጊዜው ዲስክሪፕሽን ላይ መጠኑን አስቀምጥላችኋለሁ። ሌላው የአፕል ሶስ ነው እዚህ ጋር የተጠቀምኩት። እናንተ እርጎም ካላችሁ የተለያዩ ነገሮች መጨመር ትችላላችሁ። ቆዳችንን እንዳይጎዳብን እንዲንከባከብልን የጨመርኩት ነገር ነው ማለት ነው። እንደምታዩት እንደዚህ አይነት እንትን ውህድ ይሰጠናል። ከዛ ቆዳችንን ደግሞ እንዴት እንደምንቀባው እናያለን። እንግዲህ ውህዴን ከሰራሁኝ ኦልሞስት 30 ደቂቃ ምናምን አልፏል። ቢቀመጥና ትንሽ በደንብ ቢዋሃድ ጥሩ ነው። ለቆዳችን በደንብ ለውጥ እናያለን። እዚህ ጋር እንግዲህ ላሳያችሁ የምፈልገው የፎጣ አይነት ነው። ይሄ ፎጣ በጣም ቆንጆ ነው፣ ለስላሳ ለቆዳችን በጣም ቆንጆ ነው። በተለይ ደግሞ ሴንሲቲቭ ቆዳ ላላችሁ በጣም ይጠቅማችኋል። እንዲሁም ደግሞ ሴንሲቲቭ ለሆኑ ፓርቶቻችን በጣም ቆንጆ ነውና ሴቶች ሁሉ ሊኖራቸው ይገባል ብዬ የማስባቸው የቆዳ አይነቶች ናቸው። እንግዲህ ቆዳችንን መጀመሪያ ምንም አይነት ነገር ሼቭ ከማድረጋችን በፊት ውሃና እንደውንም በደንብ ሊታጠብ ይገባል ማለት ነውና ያው ብዙ ጊዜ ገላችን ስንታጠብ ነው ሼቭ የምናደርገው። ነገር ግን በችኮላ ወይም ደግሞ እንደዚህ ልብሳችን የሚያጋልጠን ነገር አድርገን በምንወጣበት ጊዜ ቆዳችንን ልንላጭ እንፈልጋለንና በዛ ሰዓት እንግዲህ እንደነዚህ አይነት ጨርቆች ይጠቅሙናል ማለት ነው። እንግዲህ እነዚህ ፎጣዎች በጣም ጥቅም ያላቸው ናቸው። እንዳልኳችሁ እኛ ሴቶች ለብዙ አይነት ነገር ልንጠቀምባቸው እንችላለን። አንዱም እንግዲህ አሁን እንዳሳየኋችሁ ለብብታችን መጠቀም እንችላለን። ከዛም ባለፈ ደግሞ የተለያዩ ሴንሲቲቭ ቦታዎችን እንትን ለማለት ለማጽዳትና እንዲሁም ደግሞ ለማድረቅ ምናምን እንጠቀምበታለን ማለት ነውና ሴቶች እንግዲህ ቢኖራቸው ብዬ የማስበው የፎጣ አይነት ነው። በጣም ለስላሳ ነው፣ በጣም ቆንጆ ነው። እንዲሁም ለገላችሁም ቆንጆ ነው ማለት ነው። እንድትጠቀሙት እንግዲህ እዚህ ጋር ልመክራችሁ እወዳለሁ። እንግዲህ ቆዳችንን በደንብ አድርገን ካጸዳን በኋላ በደንብ ውሃም ሲነካው በደንብ ይርሳልና በዛ ሰዓት እንግዲህ ሼቭ ማድረግ እንችላለን። ሼቭ ለማድረግ ደግሞ ቀጥታ ዝም ብለን ምንም ነገር ሳንጠቀም ማድረጉ ቆዳችንን ኢሪቴት እንዲሆን ያደርጋልና በቀላሉ ደግሞ ጸጉራችን እንዲነሳልን የሆነ ማለስለሻ ነገሮችን ብንጠቀም ጥሩ ነው። የተለያዩ ነገሮች አሉ ታሽገው የሚሸጡም። ነገር ግን እነዛ ነገሮች ከሌላችሁ ደግሞ ቤታችሁ ያለውን ነገር መጠቀም ትችላላችሁ። ሎሽኖች እንዲሁም ደግሞ ቅባቶችን መጠቀም ትችላላችሁ። ሎሽን ግን ስትጠቀሙ ፐርፊውምድ የሆነ ሎሽን ፐርፊውም ያለው ሎሽን ከሆነ ሊያቃጥላችሁ ስለሚችል እንዳትጠቀሙ ትመክራችኋለሁ። ቅባትም ደግሞ ለእናንተ የሚስማማችሁን የምትጠቀሙትን ማድረግ ትችላላችሁ ማለት ነውና ውሃና ቅባት ካለው ቆዳችን በደንብ ልስልስ ስለሚል ጸጉራችንም ስለሚለሰልስ በዚህ ሰዓት
መላጨት እንችላለን ማለት ነው። እንዳልኳችሁ ሻወር ማትገቡ ከሆነ ነው። ሻወር እስካላችሁ ግን በቀላሉ ሳሙና ምንም አድርጋችሁ መላጨት ትችላላችሁ ማለት ነውና በቀላሉ እንደዚህ አድርጋችሁ ቆዳችሁን ማድረቅና መንከባከብ ትችላላችሁ። ብዙ ጊዜ ብብታችን የሚጠቁረው ብዙዎቻችን ከመላጨት ወይም ከተለያዩ ነገሮች ብቻ ይመስለናል። ነገር ግን በየቀኑ የተለያዩ ዶድራንቶችን እንጠቀማለን ላባችን ወይም የተለያዩ ጠረን እንዳይመጣ ለመከላከል ማለት ነውና ያን ፕሮዳክት ደግሞ ቆዳችን ላይ ይቀመጣልና ልክ እንደ የሞቱ ቆዳዎች ቆዳችንን እንደሚያጠቁሩትና የተለያየ መልክ እንደሚሰጠን ሁሉ ይሄን ፕሮዳክት ላያችን ላይ በሚከማችበት ጊዜ በደንብ ጊዜያችን ወስደን ማናሸውና ማናጥበው ከሆነ እንደዚህ ጥቁረት ያመጣብናል ማለት ነውና ይሄንንም ደግሞ መጠንቀቅ ይኖርብናል። ሌላው ብብታችን እንዲጠቁር ከሚያደርጉ መንስኤዎች አንዱ ዶድራንት ነው። ዶድራንታችን የተለያዩ ፐርፊውም የሚበዛው የተለያዩ ኬሚካሎችን የሚኖረው ከሆነ ከጥቅሙ እንደሆነ ጉዳቱ ነው የሚያመዝነውና እዛም ላይ ጥንቃቄ ልንወስድ ይገባልና እሱንም በጣም ተጠንቅቀን መቀባት ይገባል ማለት ነው። እንግዲህ በሰለጠኑ አገራት በጣም ብዙ አይነት ትሪትመንቶች አሉ። ላብን ለመቀነስ እየተባለ ብዙ አይነት ትሪትመንት ይሰጣል። አንዱም ደግሞ ቦቶክስ የሚወጉበት ነገር ነው ማለት ነውና ይሄንን እዚች ጋር ትንሽ ለእናንተ ልነግራችሁ ፈልጋለሁ። እንደነዚህ አይነት ነገሮችን ከተፈጥሮ ወጣ ያሉ ነገሮችን ኤክስትሪም የሆኑ ነገሮችን ባትጠቀሙ ብዬ ልመክራችሁ እወዳለሁ። ምክንያቱም ተፈጥሯችን ራሱ የሚያመነጨው የተለያዩ ነገሮች አሉና ከኛ ውጪ የሆነ ነገር በመናደርግበት ጊዜ ለተለያዩ በሽታዎች እንጋለጣለን እና ራሳችንን በተለያዩ ተፈጥሯዊ ነገሮች ልክ እንደነዚህ አይነት ነገሮች እያደረግን መንከባከቡ እንግዲህ ብልህነት ይመስለኛል። አሁን እንግዲህ ውህዳችንን መጠቀም እንችላለን ማለት ነው። መጀመሪያ ግን ልነግራችሁ የምፈልገው እዚህ ብብታችንን ከሼፍ ካደረግን በኋላ የተለያዩ ነገሮች ከተጠቀምን በኋላ ይሄን ውህድ መጠቀም እንግዲህ ጥሩ አይደለም ማለት ነው። እኔ ይሄን ቪዲዮ ለመቅረጽ ስላሰብኩኝ ማታ ላይ ብብቴን በደንብ ሼቭ አድርጌ ምን ብዬ ነው ያደርኩትና እዛ ጋር እንግዲህ ለእናንተ ለማሳየት ነው ያደረኩት እንጂ ያን ያህል ጸጉር ኖሮት አይደለም። እና ሼቭ ካረጋችሁ በኋላ ሎሚ ያለው ነገር ውህድ ስለሆነ ካደረጋችሁት ቆዳችሁን ያቃጥላችኋልና እሱም ደግሞ ሌላ ኢሪቴሽን አድርጎ ቆዳችሁን ይጎዳባችኋል። ስለዚህ እንዳታረጉ መክራችኋለሁ። ከዛ እንግዲህ ውህዳችን ለመቀባት ደግሞ እንደምታዩት በቀላሉ መቀበያ ያረጋችሁ እንትን በሉ እጃችሁን እንዳታስነኩ በዚሁ አጋጣሚ ልነግራችሁ እወዳለሁኝ። ምክንያቱም እጃችሁ ላይ ምልክት ይተውባችኋል። ከዛ እንግዲህ እንደዚህ ቅብት ታደርጋችሁት ኦልሞስት ወደ 20 ደቂቃ ምናምን መቆየት ትችላላችሁ። እስከዛ ድረስ ጸጉራችሁን ሆነ የምትሰሩትን ስራ እያደረጋችሁ መጠበቅ ትችላላችሁ ማለት ነውና ያን ያህል ቆዳችሁን ኢሪቴት አያደርገውም። በጣም ቆንጆ ነው። እንግዲህ እንድትጠቀሙት መክራችኋለሁ። እዚህ ጋር እንግዲህ አንድ ነገር መጨመር የምፈልገው ብብታችን በጣም ሴንሲቲቭ የሆነ ቦታ ነው። የተለያዩ ውህዶችን እንደዚህ ለማቅላት በምንጠቀምበት ጊዜ ስክራብ ማድረግ አይመከርም ማለት ነውና በመናደርግበት ጊዜ በጣም በጥቂቱ እየቀባን እዛው ጋር እንዲቆይ ማድረግ እንጂ የተለያዩ ስክራቦች ያቀላሉ ተብሎ የሚታሹ አይነት ነገሮች ከተጠቀምን እንደውንም ሴንሲቲቭ ሊሆንብን ይችላል። እንዲሁም ደግሞ ሌላ ሪአክሽን አሳይቶን ወይ የማበጥ ወይ የማቃጠልና እንደውንም የባሰ የተለያዩ ምልክቶች ትቶ እንዲያልፍ እናደርጋለን ማለት ነውና ያንን ጥንቃቄ እንድንወስድ እዚች ጋር ላሳስባችሁ እወዳለሁ። ውህዱን ከተቀባውት ኦልሞስት 25 ደቂቃ ሆነኛል። በጣም ቆንጆ ነው። እንደምታዩት ድርቅ የሚል አይነት እንትን አይደለም፣ ውህድ አይደለም። ይሄንን እንግዲህ በየጊዜው በየ2 ሳምንት በአንድ ወር ምናምን እጠቀመዋለሁ። እናንተም እንደዛ ያረጋችሁ ተጠቀሙት። ትዝ ሲለኝ እንግዲህ ብብቴን በተለይ ደግሞ የሚያሳይ አይነት ነገር ሳደርግ ይሄን እንደዚህ አይነት ውህዶችን እጠቀማለሁና በጣም ቆንጆ ነው። በጣም እንትን ይላል፣ ላይት ያደርጋል ቆዳችሁን ማለት ነውና ቀስ በቀስ ደግሞ በጊዜ ሂደት ቆዳችሁ ላይት የሆነ ጠቆረው ነገር እየጠፋ ይመጣል ማለት ነውና በቀላሉ እንደዚህ አድርጌ በፎጣው እንደቀድሙ በደንብ አድርጌ አጣጥበዋለሁ ማለት ነው። እንዳልኳችሁ ብብታችሁን ብዙ ጊዜ ያው ሻወር ውስጥ ነው የምታደርጉት፣ ግን እንደዚህ አስቸኳይ በሆነ ጊዜ እንደዚህ ያረጋችሁ መጠቀም ትችላላችሁ ማለት ነው። እንደምታዩት እንግዲህ ጽድት አድርጎልኛል ማለት ነው። እንግዲህ ማንኛውንም ነገር ስንሞክር ወይም ስንጠቀም
በአንዴው ለውጥ ማየት ትንሽ ይከብዳል። ሁሉም ነገር ፕሮሰስ አለውና በእለት ተዕለት በየጊዜው በመናደርግበት ጊዜ ለውጥ እናያለን። ይህም እንግዲህ ውህድ በጣም ቆንጆ ነው። እኔ ለብዙ ጊዜ ተጠቅሜዋለሁኝ። እንግዲህ ቤኪንግ ሶዳ ለጥርስም ለተለያዩ ነገሮች እንጠቀመዋለን ለማንጻት ማለት ነው። እንዲሁም ለቆዳችን ደግሞ በጣም ቆንጆ ስለሆነ ብትጠቀሙት እንግዲህ በጣም ለውጥ ያሳያችኋልና በድግግሞሽ ለውጡን ታዩታላችሁ። ሌላው እዚህ ጋር ላሳያችሁ የምፈልገው በተለይ ደግሞ ብብታችሁን ላሽታችሁ ኢሪቴትድ የሚሆንባችሁ ከሆነ ብብታችሁ የማበጥ ነገር የማሳከክ ነገር የሚሰማችሁ አይነት ከሆነ ቶነሮችን መጠቀም ትችላላችሁ። ቶነር እንግዲህ የገላችን የሰውነታችን ፒኤች ባላንሱን የማስተካከል አቅም አለው። ዋናው ግን አልኮሆል ፍሪ የሆኑ ነገሮችን እንድትጠቀሙ እንግዲህ እመክራችኋለሁ ማለት ነው። እንደዚህ አድርጋችሁ ሪሊፍ መስጠት ትችላላችሁ ማለት ነው። በጣም ቆንጆ ነው። ከዛ እንደዚህ አድርጌ ቆዳዬን በደንብ ካልኩት ትሪት ካደረኩት በኋላ እንግዲህ እንዳልኳችሁ በጣም ተስማሚ የሆኑ ጤናማ የሆኑ ዶድራንቶችን እጠቀማለሁ። ብዙ ጊዜ እንግዲህ ስትቀቡ ራሱ ነጭ የሚወጣባችሁ ምናምን የተከማቸ ዶድራንት ወይም ቆሻሻ ካለ እንደዛ ይሆንባችኋልና እንደዚህ ትሪት ያደረጋችሁት ብብት ግን ምንም አይነት ምልክት አያሳያችሁምና በጣም ቆንጆ ነው። እንደዚህ ያደረጋችሁ እንግዲህ እንድትጠቀሙ መክራችኋለሁ። ይሄንን ይመስላል እንግዲህ የዛሬው ቪዲዮዬ። እንደወደዳችሁት ገምታለሁ። በሌላ እስከምንገናኝ ቻው።